مستيات بيتنا سلام كما يتعلو كبرات خطاتلتي مستيات بيتنا لومي عصرت تكم تخلت شحن عسران كلتانيو لومي اب شودن اب علت عصر شوعة المسكرم كلت شحن عسران كلتان اب استقبره سلام وسلفن ناي هكدف بعالن امركتنا او باكال مس تساتف سامره علال كنقبرينا سمرة عندما يقرب كعندما يتقبل كان عبد السلام مزخة بلبي يمسكنك نقع برحنا مسيرة فيتنام مزخة من جمره. يا ولد ذكرش من مسيرة فيتنام من بعد نزق بالكلا عدني وجه سمسكين كسيدة في سنة برا في التمالتي. ما جبوا تاس ماش سمر سؤال تبعه من هنا سوون نتيجة على مسيرة فيتنام نتكلم. أبي أشتغل في العلاج، يعني كل عنا تجزين، يعني إنسان تجزين، أبي أشتغل فيه، يعني نسنا تجزين، كان حاجة ونص تجزون. أشتغل في الحياة مالتي، بمقتل، تحجم بمرز لنا، لك كبير جزء، يعني سبنا شغله مالتي، بس كل خلقه سنة بعثمو، عديتاتون. لكن تميت كبير حيزن كده كسان لك أعتقد بعض من جلوه كذي بالله كذا آخر دل مالتي بس زور دول بس ناي الناس شوعتة زي كات أنا أبسط كل من أول المسلسل كابز استوى كسر ناي استدابي تاوي من عزلهم وقت بيتسد زور صو نزيد نبرة زيادة استدفع ويكعمل نزناي حمامي ناب بركيات حامد أيلو مالتي كنتم مرتم كانت في أوروبا زقاتنا راب شهور نول مرات صوت ليلو مالتي سلازي زمسل عنو نابو كنتي كل ساعة ببوز نبرنا ويقول بلوفاتم بزحات كيزين ومسرش نبورا نيزغار ليز بلا بزوم حبرشتي ولدو ويقول زوم ناي حمامي استعبلا لأكايلا ريدي مانا ويقاو تساتفا مزوم مبيرا مالتي طبق أمو من الوقت يوم تعذبتنا طبق سئل ما تنكلهم على تعسر شو عتم مسكرم كتشحن إسران كلتن أب ستوكهولم أب شودن بلك إنتاي تفتسيمو هقدف إنتاي محاسبهم شو معلتي نسخهم ك إنتاي كتقامي أخوهم نابتبوتها خيركم طبق ذكرس على تعسر شو عتم كي نسخهم عدموا نتي ناي مجمع بلتاو عاتي زبل بدش حواته زبل اسمه بولون هيبوم هذا إيه بتفتيه مالتي نزق فتوه فردو كان خلص عن فتو هذا مهنة فتر ترى لويت ساعات نادم الحوز كان ودارته تقبل كنا تحوز تقنيات شعوز نبرة مالتي بلكة نزق جزء لوس تقبل نبي شعر شخونات نعوز هو فنان ولون أتون كلوت ناي أوروبا زنورون ناي فستيفال سلزي تعودت أبشودن بلقى حياة مدرب جيرو نوح مصنعات جيرو نزي مورال هو مفلات قاعد تقينو بتاع بزر الله جنرال بولو ولا من وتحدرات بولو تي أوز الله هو يتاز زوقنا نقرات نسوش زوم ويقول نهزم بسانا بلينو مفلان جيرو نزانا يمشور ساستقبرتكونا نخبر ستا قمولو كبير خلال أبو نيوفيا نيكارلو كبير مرات سألت وصل زي تعودت نزل بالبر أنا زي حالة مسكرنت بال ناي بطاو عصي بزعل من عصي أجرو متيا إذا تفتي روام على دي نزيع بما تنستفلت عب شو نزل مرو نتي بالمسرشن الداري أو نعمل تراكي روام على دي سلزي بما صبرت للصوم زي دار لغو تقول سعره بحيان ودارة كلا أي جزيه كم زي تسعر خرس للدليل مالتي زي أنك من شاء أو بتوشتو بزوخنا يو فيها جنزب ويقول بزوخ نسون بتوشتو الدليل سرحات كسرحو وينك كحوغ عندا عبين سرحات كسرح اللو مالتي نزو بيدي تقول كمي تتكي مولو عبتي شورزنا برليتن مقتاتن من التقنات كعني عطي بيو مالتي سلزي ترى نقري معنا فن دليل تفتحي بنكارسو والساني سخونت إذا تريز اللقنات فنان الفقو ويقول نابان فضلو إذا تتكلم الله كنبل بثال هو أبتي شعوز نبرا عقرقر مدلاو مستيات بيتنا
ተኸታቲላቶ ነይራ ካብኡ ዝረኸብናዮ ሓበሬታ ድማ ኣብቲ ናይ ዕግርግር ኩነታት ኣብቲ ናይ ባእሲ ናይ ምትህርራም ኩነታት ካብ ኤርትራውያን ወፃኢ ካልእ ዜጋታት ምናልባት ዓረብ ክኾኑ ይኽእሉ ወይ ኣይፈልጥን ካልእ ካብ ኤርትራ ወፃኢ ኣብኡ ተረኺቦም ነይሮም እሞ ከምኡ ዝብል ሓበሬታ በፂሕና ነይሩ። እዚ ንስኻ ኣብኡ ተሳቲፍካ ከም ምንባርካ መጠን ከመይ ተረጋግፆ ከመይ ትሪኦ ሓቂ ድዩ በዓል መን እዮም ነሮም ምናልባት ዝፍለጡ ንድሕር ዳኣ ኮይኖም ትናቶም መንነት ብርግፅ ነይሮም እዮም። እዚ ክገብር ከሎ ስርዓት ካብቶም ኩሎም ዝሰርሖም ፌስቲቫላት ስለዝፈሸለም እቲ ሰዓብናቶም ብመጠን ስለዝወሓደ ንቲ ዝነበረ ክስዕሮ ነይርዎ እዩ። ሕጂ ተራ ነገር እውን ኣይነበረን። ዳርጋ ቶፕ ወይ ናይ ውትድርና ስርዓት ኣካይዳ እዩ ስትራቴጂ ተኸቲሉ ትራይ እቲ ካልኦት ሰባት ወይ ካልኦት ዜጋታት ትራይ እውን ኣይኮነን ገይሩ ነቲ ዝነበረ ሓደጋ እንተኮይኑ እቲ ምባኣስ ከምቶም ሕሉፋት እንተኮይኑ ኩሎም ዝተሸፈኑ ኣፎም ማለት እዩ እቶም ካልኦት ዜጋታትን ተዓዲቦም ኣብኡ ዝኮኑ ኣብ ስልሉ ክስዕርዎ ኣለዎም ማለት እዩ። ናይ መጨረሻ ኩና ዓንብኡ ንክህልን ንከይህልን ስለዝነበረ ኩሉ ምድላው ገይሩ ማዕረቲ ደሞንስትሬሽን ዝገበረ ልዕሊ 78 ዝኮኑ ሰባት ትራይ ምቲ ጉዳይ ንክበኣሱ ወይ እውን ዲፈንድ ንክገብሩ ተዳልዮም ገይሮም ማለት እዩ። ስለዚ ብልክዕ እዩ ካልኦት ዜጋታት ንዕኦም ኣብቲ ከባቢ ምስኦም ዝቕመጡ ወይ ካልን ካልን ኣዳልዮም እዩ ማለት እዩ። ስለዚ ትክክል እዩ እቲ ጉዳይ ናይ ግድን ክወፅእ ክስተቀር ስለዘለዎ ስቲል ካብ ተሳኺዕሎም ክንብል ንክእል በት ንሶም ዝኸድዎ ምክንያቱ ንታሽዓ መዓልቲ ዝነበረት ኤቨንትሲ ተሰኺዓት ሎም እዩ ኮይነት ሎም እዩ። ስለዚ ኣቅምቶማ እዮ ሓደ ዝገርም ነገር ኣሎ። ምክንያቱ እቲ ናይ ህግደፍ ፌስቲቫል ሎም ዘበን ናይ 2022 ኣብ ሽወደን ይጀሚሩ ኣብ ሽወደን ደሓን ዝኾነ ምርኢት እውን ኣቅሪቦም እዮም ከምቲ ንሳቶም ዝደልይዎ ዓይነት ማለት እዩ። ዋላ እኳ ኣብ ጎልጎል ካብ ሆል ተሰጊጎም ኣብ ጎልጎል እንተገበርዎ ደሓን ፕሮፓጋንዳ ክሕግዝ ዝኽእል እዩ ንስእሊ ክኸውን ይኽእል እዩ ዝበሃል ዓይነት በዓል ኣብ ዒሎም ነሮም እሞ ኣብ ካልኦት ሃገራት ግን ኣይሰለጦምን። ስለምንታይ እዮም ኣብ ሽወደን ናይ ግድን ኣብ ቀረባ ግዜ ካልእ መድረኽ ክፈጥሩ ፈቲኖም? እንታይ እዩ እቲ ናቶም ዓላማ? እቲ ፌስቲቫል ይኹን እቲ ክገብርዎ ዝደለዩ ነገር ኣይገበርዎን ድዮም? ሽወደን ደሓን ዝኾነ ምንቅስቃስ ገይሮም እዮም ከም ዝርዳኣኒ። ስለምንታይ ካልኣይ ግዜ ደልዮም? ክንሪኦ ከለና ሓደ እቲ ቤዝ ዝበሃል እቲ ስርዓት ኣብ ኤሮፓ ስ ቀዳማይ ሽወደን ካልኣይ እውን ጀርመን ክብር ክእል ሽወደን ናት መሰረት መሓወሩ ናቱ እዩ እቲ ንትእማን ናቱ ወይቲ ቤዝ ናቱ እውን ኣብ ሽወደን መሰረት ዝገበረ እዩ። ብዙሕ ናይ ዲፕሎማሲ ናይ ትካላት ብዙሕ ስራሕ ክሰርሐ ወላ ስለዝኮነ ይኩሉ ሰዓት እንቲ ደመ ተቃሙ ዝስዕሮ ማለት እዩ ብዙሕ ነገር ስለዝኣድግ። ስለዚ ንተቀዳመይቲ ስለምንታይ እዩ ኣብ ሽወደን ገይሩ ኣብ ሽወደን ዝገበሮ እቲ ደጀመርታ ዝገበሮ ፌስቲቫል በቲ መንፅር ምስሉ ዝገበሮ ፕሮፓጋንዳ ዝገበረ ነቲ ሽዑኡ ከምቲ ልሙድ ገዲፍና ይኮ እንተነበርና ወይ ኩሉ ሰብ ገዲፎ ተነበረ ነቲ ደሞንስትሬሽን ወይ ብውሕዳ ጥራይ ተተገብረ እቲ ናይ በዓል ኣወል ዝነበረ ኤክስትሪም ዝኸደ ፕሮፓጋንዳ ነቲ ሰብ የሕሪንዎ እዩ ኣብ ካልእ ንከይገብር መሰረት እዩ። ስለዚ ከምኡ ዓይነት ኤክስትሪሚስት እንተዘይገብር ነይሩ ሪለቫንት ምስቶም ናይ ካልኦት ዓመታት ዝነበሩ ምሰሳክዑ ነይሩ። ስለዚ እንታይ እዩ ናይ ስቶኮሎም ዝተገብረ ሃያል ፕሮፓጋንዳ ነቶም ካልኦት ደሞንስትሬሽን ክብገብሩ ወይ ከዓ ነቲ ብርጌድ ሓመዱ ንክወልድ ዝገበረ እዩ ማለት እዩ። ስለዚ እቲ ውፅኢት ናይ ስቶኮሎም ኣብቶም ካልኦት ክርአ ከሎ እቲ ካልኣይ ግዜ መግበር እዮም እንታይ እዩ ኣብ ኩሉ ስለሰሳዕረ እቲ ናቱ ቤስ ከዓኒ ከም ስቶኮሎም ኢሉውን ስለዝረኣየ ወይቶም መንእሰያት ናብ ዘለዉ ዝያዳ ውድባት ኮይኖም ግዜ ሂቦም ኣብኣ ከዓ ክትሰኻዕ ትኽእል እያ ትብል ከዓኒ እስትራቴጂካሊ መሪፆማ ማለት እዩ ንሱ ከዓ ገይሮም። ስለዚ እንታይ እዩ ብምርጫ እዩ ተገይሩ ኣብ ሽወደን ካልኣይ ግዜ ንሕጂ እውን ኮይና እያ ብሕጂ እውን ዝዓድል ዘያ ክጥቀመላ ስብ ተጠቂሞምላ ማለት እዩ ብዙሕ ዋጋ እውን ከፊሎም ማለት እዩ ንሱ ንከሉ ፅቡቅ። ሽወደን ከም ሃገር ዳርጋ ኩለን ስካንዲናቪያን ሃገራት ኣብ
ከምዚ ዓይነት ነገራት ቁርብ ዝሕል ዝበላ ኮይነ ንስምዓኒ ምክንያቱ ሽወደን ዜጋኣ ዝኾነ ወዲ ኤርትራውን ዝኾነ ዳዊት ኢሳቅ ጋዜጠኛ ካብ ዝእሰር 22 ዓመት መሊኡ ኣሎ። እዚ ሰብ እዚ ተኣሲሩ ብዙሕ ዲፕሎማስያዊ ፃዕርቦ ምስ ኤርትራ ገይሮም እዮም፣ ስርዓት ግደፍ ገይሮም እዮም፣ ደኺሞም እዮም፣ ረብሪቦም እዮም፣ ይፈልጥዎ እዮም ነቲ ስርዓት። ኣብቲ ሽዑ መዓልቲ ዝነበረ ናይ ፖሊስ ብሩታሊቲ ከምዚ ጭካነ ኣብ ልዕሊ እቲ ሰልፊ ክገብር ዝወፀ እሞ ዝሓረነ መንእሰይ ግን ፍልይ ዝበለ እዩ ነይሩ እሞ ምናልባት እቶም ኣዳለውቲ ናይቲ በዓል ሎሚ ናባና ዝመፁ ከምዚ ዝኣመሰሉ ገበነኛታት ኣለው ኢሎም ኣቐዲሞም ዝሰርሕሉ ስራሕ ነይሩ ዶ ትብል፣ ከምኡ ገይሮም እሚኖሞም ነይሮም እዮም ኢልካ ዶ ትግምት? ብመሰረቱ ኣብቲ ነቲ ዴሞንስትሬሽን ብርጉህቲ ስርዓት ማኒፕሌት ገይርዎ እዩ ዓዲግዎ እዩ። እንታይ ማለት ሓደ እቲ ዴሞንስትሬሽን ክኸውን ብዳርጋ ኩሉ እቲ ፍትሒ ዝደሊ ኣብ ሽወደን ኣይፈለጠኒ ማለት እዩ። ስለምንታይ ኣቐዲሙ ነቲ ሓሰብ ዓዲግዎ እዩ ክዕድጎ ከሎ ነቶም ኣብ ዝነበሩ ደሌ ፍትሒ ብከምዚ ሓይሽ ወይ ኣፉ ካየውፀ ወላ እንተበለ ንሱ ዓዲግዎ እዩ ወይ ኣብ ማእከል ኮይኖም ዳርጋ ንሶም እዮም ትክላ ሰሪሕሞ መሰረቱ ነቲ ዝነበረ ዴሞንስትሬሽን ብሓሳብ እቶም ሰባት ከዓኒ እቶም ፍትሒ ዝደልዩ ወይ ንደሊ ማለት ስለናይ እዘይኮይኑ እቲ ነገር እንታይ ነይሩ ባዕሉቲ ስርዓት ኣዳልይዎ ነቲ ናቱ ናይ ሓደ መስከረም ዝብል ብረታም ቃሲ በቲ ከዓኒ እቲ ዴሞንስትሬሽን ዝግበር ከዓኒ ዋና ናይቲ ጉዳይ ብሓሳብ ቅዲሙ ሒዝዎ ከከዓ እቶም ደለይቲ ፍሳሒ ከመሳተፍቲ ወይ ከዓ ቅኒት ከም ዘለዎ ገይሩ ዝሰዓረ እዩ ማለት እዩ። ስለዚ ብርግፅ እቲ ዴሞንስትሬሽን ብ ዝምራሕ ነይሩ ብህግረፍ ዝበሎ እቲ ዝግበር ዝነበረ ፌስታ ከዓኒ ናይቲ ስርዓት እዩ። እዚ ማለት እቲ ፖሊስ ሙሉ ኢንፎርሜሽን ናይ ኩሉ ነገር ኣለዎ እዩ። እንኮላያት ማዓልቲ ዝነበረ ግያድ ምግባር እውን ኣብኡ ቀዳማይ ናይቲ ኩነታት ቅድሚ ዝኾነ ኣክሽን ዝግበር ወይ ካልኦትን ሙሉእ ፀብፃብቲ ፖሊስ ኣለዎ እዩ። ስለዚ ፍናን ዳርጋ እንታይ ካብትብል ትኽእል ስርዓት ሲ ምስ እቲ ፖሊስ ምስ ናይቲ ስርዓት ሓጋጋዚ እዩ ገይሩ። እዚ ማለት ኣብኡ ካብቲ ዘጋጠመ ወይ ካብቲ ዝገርም እንታይ ገይሮም እቶም ፖሊስ ነቲ ዴሞንስትሬሽን ድካዕ ከምዚ ኣብ ኣርባዕተ መቂሎሞ ነቲ ዴሞንስትሬሽን ዝገብር ዝነበረ ዘይርትዓዊ ነገር እዮም ገይሮም ንዕእውን ፍቶታት ተሓቱ ስለምንታይ ከምኡ ትገብርሎም ዝመስል ናይ ዴሞንስትሬሽን ብሕጊ ሽወደን ከምዚ ትግበር ክትከኣል ድዩ ሰባት ምንታይ ኣክትን ምንታይ ይወፅ እውን ምስ ኣፀይዎ ስለምንታይ እዩ ምስ ጉዳይ ዝተገይሩ ኣብዚ ኢልና ብሓተትና ወል ንሕና ስራሕና ሰባሕ ኣለና ንዓና ዘለኸና ሰብ ካኣሎት ዝለኣኸና ሰብ ኢና ንግብር ዘለና መን ኢልኹም ናብ ሓላፊ እዩ ማለት እዩ ግት ሓላፍስ መን ዝኾኑ ዘሎ ዝብል ሕቶ ትገድፎ ኢኻ። ስለዚ እኩብ ድምር እንታይ እዩ ነይሩ ንሶም ሓይሎም ከም ዘለዉ ኣፋቶም ማስክ ገይሮም ስለ ዘለዉ ፊዚካል ዝኾነ ኣተዓጣጥቆም ታሽ ስለ ዝኾነ ንሕና ንፍትሒ ስለ ዝደልና ወይ ፍትሒ ዝደሊ ዝነበረ ድኹም ስለ ዝነበረ ንዕኡ ከውድኹ ዝቀለለ ስለ ዝነበረ እዚ ዓይነት ስጉ ተወሲሎም ክንብል ንኽእሊና ማለት እዩ። ብትክክል ዓይነት ክንሪኦ ከለና በቲ ሓደ ከዓኒ እቲ ዝነበረ ኢንፎርሜሽን ኣብ መንጎ ዝገበሩ ብልክዓ ንፈልጦን እንተዘይኮይኑ ከምኡ ዓይነት ኣነባብራ ክገብሩ ተገዲዶም እዮም ወይ እውን ነቲ ዝነበረ ደላይ ፍትሒ ልዕሊ ግቡ ዘይሞራላዊ ወይ ናይቱ ኢንቴግሪቲ ወይ እውን ሰብኣውነት ደይቦም እዮም። ስለዚ ምስ ናይ ዳዊት ክትተሓስ ከለካ ንዳዊት ፅ ክሒዶም እየ ካብቲ በቲ ኣነባብራናቶም ብሉ ኣፍልጦ እውን ኣለዎም እዩ። ግን ብዲፕሎማሲ እቲ ስርዓት ነቲ ኣብ ሽወደን ዘሎ መሕደራ ዓዲጉ ወይ ተበልና ጌጋ ይኮነን እዩ እቲ ደላይ ፍትሒ ብልክዕ ናፅነት ሓልዩ ክምሌት ኮይኑ ዝኸይድ እዩ ኣብ ወዳድባ ድዩ ኣብ ስራሕቲ ናይ ዲፕሎማሲ ዝብል ግን ስዒርዎ እዩ ተቐባልነት ናት እዩ ዝለዓለ ማለት እዩ። ካብቲ መዓልቲ ትንዳሓር ግን እንታይ ዓይነት ለውጢ ክህል እዩ ዝብል ምስሊ መጎት ኣሎ እዩ። ስለዚ እንታይ እዩ ኣብ ዝኾነ ዝግበር ምንቅስቃስ ናይ ደለይቲ ፍትሒ እውን ኩሉ ሰዓት እቶም ዘድልይዎ ሰባት እንዳቐመጠ ነቲ ሓሳብ እንዳመርሐን ወይ ነቲ ሓሳብ እንዳመገበን ሲስተማቲካሊ እናመሓደሮ ዝኸይድ እዩ እቲ ኣብ ሽወደን ዝተገብረ ናይ ሽዑ መዓልትን ናይ ቂድሞም ዝነበሩ። ስለዚ ኣብ ትሕቲ ቁፅፅሩ ነይሩ ክንብል ንኽእል ኢና ክጅምርን ብመሰረቱ ክጅመር ከሎን ስለምንታይ ናብ ኩሉ ደላይ ፍትሒ ኤክስተንድ ንኸይከውን እውን ዕንቅፋት ገይሩ እዩ። ስለዚ እዚ መስል እቲ ዋዕላ ንኸም እዩ ከዓ ሓሊቁ ወይ እውን ንሱ ምልቶም ገይሮም ንክሉን እቲ ደላይ ፍትሒ ተገፊዑ
ተገዲዱ ተገዲዱ ንፍለ ተገዱ ማለት ጽቦ ካል እንታይ ብድሕርት ፍጻሜ ብስርዓ ትግደፍ ኣብ ሽወደን ከምዚ ሓደ ፕሮፓጋንዳ ዝኸይድ ነይሩ ንስ ከዓ እንታይ እዩ ዝብል እቶም ኣብኡ ክሳተፉ ዝመፁ ብርጌድና ሓመዱ ዋላ ተቃወምቲ ዋላ ደለይቲ ፍትሒ ብሓይሊ ፖሊስ ተቐጥቂጦም እንደገና እውን ዝእሰር ተኣሲሩ ዕዳ ዝመፁ ዕዳ መፂዎ ሰፍ ዘይብል ክኸፍልዎ ዘይክእሉ ኣብ ከቢድ ሽግር ኣብ ከቢድ ወጥሪ ኣብ ከቢድ ህወት በቃ ዕድሎም ተባላሽዩ መፃኢ ህወቶም ኣብ ሽወደን ንከይነብሩ ተፀይቁ ካብ ስራሕ ተባሪሮም ዝብል ብዙሕ ፕሮፓጋንዳታት ኣብ ማሕበራዊ ሚድያታት ዝሰማዕናዮ እዩ ነይሩ ሞ ካባኻትኩም ካብ ስራሕ ዝተሰጎገ ዝተኣሰረ ወይ ኣካሉ ዝጎደለ ወይ እውን ክሳብ ሕጂ ኣብ ትሕቲ ፖሊስ ዘሎ ኣሎ ድዩ? ብርግፅ እቲ ንሶም ዝብልዎ ኩሉስና ከምንፈልጦ ነቲ ዝሓን ክመጨረሻ ሚእቲ ትሕቲ ዜሮ ዘሎ ናብ ሚእቲ ቀይሮም እዮም ነገራት ዝገብሮ ንስኩ ኢና ንኮና ትዊተርስ ኣብ በዓል ዝሕድ ዘሎ ዲጂታላይዝታ እዩ ዝበሃል ቲክቶክ ካልእ ካልእ ኩሉ ከይዶም እዮም ብርግፅ ንሱ ናቶም ስራሕ ምዃኑ ርድዩ ግዳ ብእንፃሩ ዓወት እዩ ነይሩ ማለት እዩ ንደላይ ፍትሒ ንሱ እንታይ ማለት እዩ ንሶም ልዕለቲ ነቲ ናይ ዲፕሎማት ዝበሃል ወይቲ ዝገበርዎ ኩሉ ነገር ብሕጊ ወይ እውን ንሶም ክፍሎ ምዃኑ ርግኡን ርጉፅን እዩ ማለት እዩ ንብሕጂ እውን ዕድላይ ክህልዎምኒ ምክንያቱ ብሕጋዊ እቲ ደላይ ፍትሒ እዩ ስዒሩ እቲ ንሶም ዝብልዎ ነገቲቭ ዜሮ እዩ ማለት እዩ ልክዕ ንዕኡ ንሱ እንታይ እዩ እቲ ዝተኣስረው ንሓደ የለን ካብ ስርዑ ተኣሲሩ ተፈቲሑ ማለት እዩ ካብ ስርዑ ዝተሰጎቡን የለን ክእሰሩ ዝኽእሉ ወይ ክስጎቡ ዝኽእሉ ንሶም እዮም ማለት እዩ ወይ ውልከ ትካላቶም ዝሃልዩ ቀረፀ ዝተንሱ እዩ ንደፍ ሕጂ ንከም ተይህልዎም ዝከኣል ናቶም እዩ እቲ ምንታይ ንፍትሒ ንዲሞክራሲ ንመሰል ዝብል ኣብቲ ሕጊ ናይቲ ሃገር ስለ ዘሎ ንዕኡ ከዓ ስለዝገበረ ንዕኡ ከዓ ኣኽቢሩ ከዓ ፖሊስ ዝበሉ ስምዒ ስለዝኸደ ወል ሓደ ነገር የለን እዩ ንሶም እዮም እቶም ዝብልዎ ስእሊ ኣብ ባዕሎም እዩ ዘሎ ማለት እዩ ሕጂ ትዕድላት ፀበብ ኢናዖም ስለዚ እቲ ዝሰምዕ ዘሎ ደላይ ፍትሒ ይኹን ወላ ትሰምዕ ዘሎ ዝኾነ ዜጋ ኤርትራዊ ወል ሓደ ኣብቲ ጉዳይ ዝኸደ ኮሪዑ ወይ ከዓ ኣፍ ልቡ ከፊቱ ዝኸይድ እዩ ምክንያቱ ከም ሓደ ዕውት ስራሕ ዝገበረ ዳኣ እምበር ኣብ ኣሰራርሓት ዘይኮይን ፀገም እቲ ዕላማ ትክክል እዩ እቲ ዝግባእ እውን ሕሪም እዩ ማለት እዩ ኣብ ዲፕሎማሲያዊ ኣብ ፖለቲካዊ ናይ ሽወደን እውን ዝግባእ ኣጀንዳታት ኮይኖም ወይ እውን ኣብቶም ዝኮኑ ዘለዎ ናይ ፖለቲካ ናይቶም ዘለዎ ፓርታት ወይ ኣብቲ ፓርላማ ናይቲ ዓዲ ከም ሓደ እሹ ኮይኑ ንሰሙናት ሒዙ ወይ ኣቶም ዓበይቲ ሜድያታት ዝበሃል እውን ንብዙሕ ኣርቲክላት ተፃሒፎምን ኣብ መላእ ሽወደን ኣዘራቢ ኮይኑ እዩ ስለዚ እንታይ እዩ ከም በዓልና ኣብነት ኣብ ስሙ ኣርቲኤለኹ ኣብ ኢትዮጵያ ተኣሲሮም ዝነብሩ ክልተ ጋዜጣታት ንሶምን እቶም ጋዜጠኛታት ማለት እዩ ንሶም ዝባዕሎም ኣብ ርኢቶ ሂቦም ማለት እዩ ስታይ እንታይ ትፍልል እዮም ዝብል ንሶም ዘያድ ኣብቲ ስት ኣፍሪቃ ዝብል ተረድኦ ወይ መፅሓፍ ፅሒፎም ስለዘለዉ ኣብ ስሓትሉ እንታይ መሊሶም ብልክዕ እዞም ሰባት እዚኦም ነቲ ዲክታተር ሰሊኦም ዲሞክራሲ ሰላም ልዕልና ማዓልነት ደልዮም ክገብር ኣለዉ ቶም ሓንቱት ክርኣኒ ቶም ሓንቱት ከዓ ብልክዕ ነቲ ስርዓት ዝድግፉ ዶ ኣይኮኑ በር ውሽጦም ግን ይፈልጡ እዮም ጌጋ ምዃኑ ወይ ስርዓት ግን ብኦም ክመፅ ለውጥን ንሶም ኣብ ዘለዩ ክኸውን ደሊ ዝብል ርድኢት ነቲ ሕብረተሰብ ኣብቲ መሰረታዊ ዝኮነ ናይ ነፍሲ ወከፍ ኣብ ጎጎዝ ረድዮ ስምዖ ወይ ከዓ ንተለብል ሓደ ደሰዓዊ ዝኮነ ሰይዶማል ስለዚ እዚ እንታይ ማለት እዩ ብውፅኢት ናይቲ ስራሕቲ ነፍሲ ወከፍ ስድራ ቤት ናይ ሽወደን ንዚ ጉዳይ ዝክፈልጥን ክርዳእን ክኢል እዩ ስለዚ ሓደ ዓብ ስጉምቲ ንቅድሚት እዩ ብክንዲኡ ዝተዓፃፀፈ ግን ክኸውን ይኽእል ነይሩ እዩ በቲ መሰረት ዘለዎ ደላይ ፍትሒ ኣብ ሽወደን ንክንሪኦ ከለና ንሱ ዘይምኳኑ እዩቲ ኣሉታ ኣቀዲመክሎ ፅናሕ ማለት እዩ እዚ ኮይኑ ቤት ካንክቲ ወል ሓደ ካብ ወል ሓደ ክሰርሕላይ ክእልን እኮ ዳ ዝያዳ ሪስፔክት ዝርክብ ወይ ከዓ ንፍትሒ ተጠወዱ ዘለ ናይ ሓቂ ነቲ መፅእ ከሉ ናድ ሽወደን ዝበሎ ተማዕራሪ ዝኸይ ዘሎ ዝያዳ ሪስፔክት ዝወሃቦን ወይ ከዓ እሙን ንባዕሉን ምፅእ ዝበሎኒ ንሶም ንባዕሎም ንሱ ንዚ ዝብሎ ዘለዎ ንኸውን ንሶም በተን ዝነበራ ናይ ፖሊስ እዩ በትናትና ካሜራ ብካል ንኽይከውን ኣቐዲሞም ኣብ ኣፎም መሸፈኒ ወይ ከዓ ማስክ እዮም ገይሮም ማለት እዩ እዚ እንታይ ማለት እዩ ምትናቶም ስታቱስ ወይ ኣብዛዓድ መቐመጢ ዝኸውን ንኸይሕደጉ ንኸይፍለጡ
ሙሉ ምሽፋን የሚገረው ማለት አካላቱ እስ ማለት ንጹህ ጎብሮ ዘለው ውስጥ ነው ያለው ነው ባይታዩ ከጎብሮ ዘለው ስለስተወደቁ ናይ ጸገም ዘለው ሰብና ወርድ ስለዝብርና ልምዱን ስለዝኾነ ልብሎ ለፈሊና እዚ ኮይኑ ውስጥ ካምሉ ስለል ዘይካ ካፕል ከብ ስለሰዘው ስለሰባ አይነ ጎርን ኩሎ ራይታ አይነ ይረፍ ሐረቦ ጉዳይ ካገረው ነው ማለት እዚ ኮይኑ ውስጥ ነው ተዛአኑ እቶም ውስጥ ነው ተዛአኑ እሽ ነው ተማቆት ተዛአኑ ይካ ተገጥረው ከሄደው ቢናይ ኮይኑ ከና ካለ ግን መሰረቱ ተሸንፊን ይገርቦ ወይ ይሄድዎ ማለት ምንም ሰው ይፈልግ አዎ ሞንደ ነደረ ሐጂ እንታ አይነት ሐሳብ አለኩም ካብ ብጎነት ስራሕ ኣብቲ ናይ ሕጊውን ዝምልከት ፀቂጥኩም ንክትሰርሑ ምስ ፖለቲካውያን ውድባት ሲቪካውያን ማሕበራት ምስ ሚድያ ናይ ሽወደን ከምኡ ዝኣመሰሉ ብዛዕባ ንስኹም ትደልይዎ ዘለኹም ነገራት ብዛዕባ ንስኹም ትሓትዎ ዘለኹም መሰላት ብዛዕባ ንሳቶም ዝገብርዎ ዘለዉ ኢሰብኣዊ ተግባራትን ዘይሕጋዊ ነገራትን ንምብራህ ብሰላማዊ መገድን ብሕግን ከመይ ክኸውን ኣለዎ ትብል ምናልባት ናይ መወዳእታ ንክትከውን ትኽእለ ብርግፅ እንታይ ካትሪኦ እዚ ኣብ ዲሞክራሲያዊ ኣነባብራ ከምቲ ንስካ ትፈልጦ ወይ ኮን ናብ ኤሮጳ ዘለና ትፈልጦ መጠን ንስካ ጉዳይ ካ ስራሕ ካሉ መጠን ፅቡቅ ውፅኢት ከምፃሉ ማለት እዩ እዚ እንታይ እዩ ንዝተጀሚሩ ዘሎ እቲ ሰብ ብሕጋውነት ክስዕር እንተኢሉ ክረከብሎ ወይ ክኽሎ ዝኽእል ወልሓደ የለን እዩ ርግፅ እዚ እቲ ክውን እዩ ኣብ ጉዳይ ካ ተሰኒፍካ ግን ንሶም ዘይካታ ዲፕሎማሲ ካልእ ወርሓንቲ ስለዘይብሎ ዝኽፈል ከፊ ኢሎም ነታ ህልውናናቶም ክገብሩ እዮም ማለት እዩ ስለዚ እንታይ እዩ ካብቲ ፀንሐ ናይ ክንዳይ ዓመታት ኩሉ ሳዕንዳበኮረ ዝኸይድ ካብቲ ውድበይ ውድብካ ባዕልካ ነብስካ ቀዲምካ ኣነ ዝብል ካብዚኦም ንወፅኡ በዚ ፅቡቅ መንፈስ ወይ ከዓ እዚ ናሕማናይ ወይ ከዓ ብርጌድ ንሓሙድ ጀሚርዎ ዘሎ ንዑ ደገፍ እንዳገበረ ብማእከልነት ረብሓ እቲ ሕብረተሰብ በተቀዲምና ምእተው ዝበልናዮም ኣደ ውላዳ ካብ ገዛ ወፂኦም ብኣፍ ፀሙ ቆልዓ ክድቅስ እዚ እንዳርኣየ ከሎ ብዛዕባ ናቱ ናይ ፖለቲካዊ ወይ ማእከልነት ባዕሉ ኣተሓሳስባ እዚ ስነልቦና ዝገዲፉ ከምቶም መንእሰያት ክሓስብ ተጀሚሩ እቲ ፖለቲከኛ ግብር ዝብል ወይ ከዓ እቲ ምትሰብኣዊ ክጣብቀ ዝብል ኤርትራዊ ማለት እዩ ብልክዕ ክሰዓር ክእል እዩ ማለት እዩ ምክንያቱ ዜሮ ቶሎራንስ ዘለዎ እቲ መንእሰይ እቲ ፅግም ዘሎ ኣበይዩ ኣብቲኦም ንክእል ንገብር ንብል ወይ ዝብሉ ንነዊሕ ግዜ ዝፀንሑ ግን ኣብ ሓላፍነት ክወስድን ወይከዓ ሓደ ነገር ናይ ሕጋዊ ስለዘላ ክወስዱ ከለዉ ኣብኡ ነፂፎም ነቲ ጉዳይ ምኩራስ ዝገብሩ ሰባት እንተዘይኮይኑ እቲ ጉዳይ ሚኢትካሚኢት ሰዓት ንካልኣይ ግዜ ክህሊ ኣይክክእልን እዩ ብልክዕ ግን ካብቲ ፅቡቅ ነገሩ እቶም መንእሰያት ይደፍሉ ኣለዉ እዮም ነቲ ጉዳይ ቀፃልነት ክኸዱ እዮም መመላእት ኣሎ ወይ ናይ መጨረሻ ከይኮነ ኣይክተርኒ ዝብል ስለመጎት ኣለኒ እዩ ዋ እሞ ፅቡቅ ኣነ እኳ ንፍርቂ ሰዓት ክንዕልል ንመጀመሪ ሓሲበ መደብ ገይረ መፅኦ ዘለኹ ስለዚ ፍርቂ ሰዓት ንክኣክል ሰለስተ ደቂ ከምዝተረፎ ተርእየኒ ኣላ ስለዚ ሎም መዓልቲ ደሓን ዝኾነ ስእሊ ሒዝና ኣለና ብዛዕባ ናይ ሽወደን ኣብቲ ዝቕፅል ዘሎ ግዜ ከዓ ብሰፊሑ ወይ እውን ካልእ ኣጋጣሚታት እንድሕር ዳኣ ኣጋጢሙ ኣፀቢቕና ከነዕልለሉ ኢና ማለት እዩ ንሎም ሶኒ ግን ኣብዚኣ ክንውድ ኢና ማለት እዩ ስለዚ ብዙሕ ኣይሕዘካኒ ምሳይ ስለ ዝፀናሕካ ብጣዕሚ የምስግነካ ክቡራት ተኸታተልቲ መስትያት ቤትና ሰመረ ተስፋለት ካብ ሽወደን ምሳይ ብዛዕባ እቲ ኣብ ሽወደን ብዕለት 17 መስከረም 2022 ዘጋጠመ ኩነታት ንእሽተይ መብርሂ ሂብና ኣሎ ናይ ሓደ ፍርቂ ሰዓት ዝኸውን ግዜ ፀኒሕና ኣሎ ኣነ በዚ ክፍለየኩም እየ ሰመረ ከዓ ምስ ተዓዘብቲ ክትሰናበት ዕድል ክበካ ገብካ ፅቡቅ ንዝነበረ ግዜ ማለት እዩ ስለዚ ኣብ ገፃለ መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቅ ዝተፈላለየ ፅሑፋት ተንቀሳቀሲ ምስልታትን ቃለ ምሕትታትን ሒዛ ብዘካርያስ ክብሪ ኣብ እናተዳለወት እትቐርብ መደብ እያ ክፉቲ ልሳነይ መን ዝኣፅወኒ ኣይሰገድን ኣነ
አፍጣት ምላኺ ቁጣው ከገና መስለይ ፍጥኝ